ይመጣል ብላ ነው የምጠብቆች ህፃን ግን ደፍተው አስቀሩት። ቀረ በቃ ውጭ ቀረና በቃ በህይወታችን ሶስት አይነት ሰዎች አሉ። ጎርተውን ያለፉ በአሁን ሰዓት በጣም የሚጸጸትና ስለነሱ ያሰም ህይወታችንን መስቀልቁሉ የሚያወጡብን። ሁለተኛው ደግሞ በአሁን ሰዓት ጎርተውን አብሮን እየኖሩ ጉዳታችንን ቆስል እየጨመሩበት የሚያኖሩን ማለት ነው። ሌላኞቹ ደግሞ በአሁን ሰዓት ጎርተውን ህይወታችን ባጠቃላይ እንዲመሳቀል የሚያደርጉ ናቸው። የነሱ ጉዳት እስከ መጨረሻው በህይወታችን ላይ ትልቅ ጠባሳ ጥሎ የሚያልፍበት ማለት ነው። የራይድ ሹፌሩም ያጋጠመው ከዚህ በፊት የጎዱት አሁንም ጎርተውታል እንደገና ደግሞ ጉዳቱ ይቀጥላል ማለት ነው። ህይወቱን ንብረቱን ያጣበት ጉዳት፣ ልጆቹ መተዳደሪያ የሌላቸው የሱ ጉዳት፣ የንብረቱ ጉዳትና እንዲሁም የልጆቹ ጉዳት ማለት ነው። ውድ አሞራው ቤተሰቦች፣ ውድ ታዳሚያን፣ በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ቤተሰቦቹ ጋር የተሰሙና የራሳቸውን ድምጽ በማቀላቀል ለእናንተ ያለውን መረጃ ስለ አሟሟቱም በአጠቃላይ ሁሉ ነገሩን ለእናንተ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ፕሮግራሙን ለመከታተል ያመቸን ዘንድ ላይክ፣ ሼር እና ሰብስክራይብ በማድረግ አብራችሁ እንድትሆኑ ከወዲሁ ጠይቃለሁ። መልካም ቆይታ። ግን በቃ አጣሁ ነው። ግን አስክሬኑን አግኝተናል። ቀብረነዋል። እኛ ተራምዶ እንደመጣ ነው የቆጠርነው። በወጣ በ15 ቀኑ አስክሬኑን አንስተን ቀበርን። በቃ ተራምዶ መጣ ነው ያልኩት። አፌ ትምህርቱን በበቃ ሁኔታ ተምሮ ለሀገር ይጠቅማል የሚለውን ለራሱ ደግሞ የገቢ ምንጭ ያደርግልኛል የሚለውን የትምህርት አይነት በመምረጥ በአካውንታንት ተምሮ በጎፋ ሳውላ እየሰራና ራሱን እየቀየረ እንዲሁም ከዛ አጠራቅሞ ባገኛት ብር ወደ አዲስ አበባ በመምጣት ብሩን አሟጦ መኪና ገዝቶ በራይድ ሹፌርነት ተቀጥሯል። የአራት ልጆች አባት። ልጆቹ በአሁን ሰዓት አንደኛው ልጅ ምንም አይነት ለክሶ የላለማየት ወይ ደግሞ በለክሶ ላይ የደረሰው ነገር በጣም ውስጡን ስለጎዳው በጎረቤት ተሸሽጎ ይገኛል ማለት ነው። አንደኛዋ ደግሞ የመጨረሻኛዋ ለክሶ ይሁን ደስታ ምን እንደተፈጠረ ምንም ነገር የምታውቀው የለም። ሌሎቹ አንደኛና ሁለተኛ የሆኑት ግን በጣም አዝነዋል በአባታቸው መምጣት። በተለይም የመጨረሻዋ ልጅ የሆነ አንድ ሳጥን ገዝተውልኛል። ያ ሳጥን ውስጥ ሁሌም እየመጣ ከረሜላ ያስቀምጥልኛል። ከእንቅልፌ ካልተነሳው ጧት ሳጥኑን ስከፍተው ከረሜላውን ስለማገኝ አባዬን በዛ አስታውሰዋለሁ ትላለች። እናም እስካሁን ድረስ አባቷን በመጠበቅ ላይ ትገኛለች ማለት ነው። ቤት ለስራ ወጣ። ከዛ በኋላ ያው ቀን ብዙ ጊዜ ለምሳ ስለማይገባ ማታ ላይ ደወለችለት ባለቤቱ። ሶስት ጠቀማ ስልኮች አሉት እና ሶስቱም ስልኮች ዝግ ናቸው። ለሌቱ ሙሉ የተለያየ እንትን ተሞከረ። በኋላ እኛም ጋር ደወለች። እዛን ሌሊት ላይ ፍለጋ ጀመርን። በራሳችን መንገድ አካባቢ ላይ ቅርብ ያሉ ፖሊስ ጣቢያዎችን አመለከትን። ደረጃ በደረጃ የከተማ የክፍለ ከተማው ኮሚሽን ጽህፈት ቤት ይሉታል የፖሊስ ጣቢያ፣ እዛም ሄድን። ደረጃ በደረጃ ሶስተኛ ነው የሚባለው የአሳ ዋናው የአዲስ አበባ ፖሊስ ኮሚሽን ሄድን አመለከትን። 15 ቀን በጣም አሰቃቂ ምግብ የማይበላበት በሀዘን የተለወሰች ምንም መጣ ቀረ የማይባልበት ሁልጊዜ በር በሩን የሚያዩበት። በተለይም ባለቤቱ ስትናገር በጣም ነው እንፈራው። እኔንም እንዳይገሉኝ እፈራለሁ። የእሱን አይነት መኪና ከለር ሳይ እደነግጣለሁ። እሱ የመጣ ሆኖ ይሰማኛል። ምንም ነገርም ማሰብ አልቻልኩም። አሁን ድረስ የሞተ አይመስለኝም። ሬሳውንም በደንብ አላየንም። ሬሳው በተገኘበት ጊዜም ፈርሷል። ስለዚህ እሱ ይሁን አይሁን እኛ ምንም እናውቀው ነገር የለም። ፖሊስም ያው መታወቂያና በውስጡ የተገኙ መንጃ ፈቃዶችን በማየት ነው ባለቤቴ እንደሆነ የተናገረው ነው የምትለው።
ጣላት ይኖራል ብለና እናምንም እንደዛ አይነት ሰው አይደለም እሱ ታራ ዘርፊያ ሊሆን እንደሚችል እናስባለን ግን ለንብረት ብለው ግን በዚህ መልኩ የሰው ልጅ ህይወት መጣፍ በጣም ከባድ ነውና ሰው ነቅቶ ራሱን እንዲጠብቅ መንግስትም ተፈጥሮ ሰጥቶ እንዲሰራ ነው እናስተላልፈው ህዝቡ በጸሎት ያስባል ይላል የዘረፋ ወንጀሎች በተለያዩ የዓለማችን ክፍሎች ይከናወናሉ ነገር ግን መኪና ለመዝረፍ ወይ ደግሞ ሌሎች ብሮችን እስከ ባንክ ድረስ እየሄዱ የሚዘርፋሉ የሰው ህይወት ላይ ግን ይጠነቀቃሉ አገራችን ላይ ምንድነው የተከሰተው ሰውን አርደን ጥለን ንብረቱን መውሰድ በጣም ይከብዳል ከአንድም ሁለት ማስቀረት ይኖርብናል ምናልባትም ንብረቱን ከፈለጉ ወንጀሎኞቹ ወይ ደግሞ አራጆቹ እንደው ይህን የሰው ልጅ የሚያክል ነገር አርዶ መጣል በጣም ከባድ ነው ስለዚህም በዚህ ጉዳይ ላይ የተንቀሳቀሱ ሰዎች እንኳን ያ ሰው ለህይወቱ እንኳን ተርፎ የሆነ ነገር የሚያደርግበት ነገር ማለት እነሱንም እንዳያስይዛቸው እንኳን ቢፈልጉ ወጣ ያለ ቦታ ላይ ጥለውት እንኳን ቢሄዱ እንደምንም ብሎ ተራምዶም ወደ አገሩ ወይ ደግሞ ወደ ቤተሰቦቹ ሊቀላቀል ይችላል ነገር ግን ሰውን አርዶ ንብረትን መዝረፍ በጣም በሰማይም በምድርም በአጠቃላይ በሰው ልጆች ሊና ውስጥ የማይፈጸም ነገር ነው። በጣም ምን ወደው እኔን ሶስቱን አስተምሮ አሳድጎ ለራሱ አኖረ በጣም በቃ ዝምተኛ ቤት ውስጥ እንኳን አንድ ነገር አይናገርም አንድ ቀን ተቆጥቶ ነው በሱ እዚህ ደርስ እጅግ ያሳዝናል በጣም አጣ ነው በቃ ካሁን በኋላ እሱን አናገኘውም ግን ሌሎች እንደሱ አይነት የሚሰሩ ሰዎች ላይ እንደዚህ አይነት ነገር እንዳይደርስ መንግስት የበኩሉን ቢያረግ ቢያንስ ቢተባበር ቶሎ ብሎ አክሽን ቢወስድ ጥሩ ነው እኛም ለዛ ስንሄድ ብዙ እንደዚህ አይነት ነገሮች እየሰማን ነበር ሌሎችም እንደሚደረጉ ማለት ነው በብዛት የትራንስፖርት አገልግሎት ለማሳለጥ የተከሰቱ እንደ ራይድ ቲክ ፒክፒክ እና ሌሎችም እንደ ፈረስ የመሳሰሉ የራይድ አገልግሎት የሚሰጡ በአገራችን ተከስተዋል በተለይም በአዲስ አበባ በመፈጠራቸው ብዙ ሰው አመስግኖ የሚወጣበትና የሚገባበትን ሰዓት እያፋጠኑለት ይገኛሉ ነገር ግን ይህን ነገር ሲያደርጉ ለጥንቃቄ የሚያደርጉት ነገር መኖር አለበት ብዙዎቹ እንደሚናገሩት ካሜራ ተገጥሞላቸዋል የሚባል ነገር አለ ነገር ግን ራይድም ሆነ ፒክፒክ ሌሎች እንደዚህ የትራንስፖርት ሁኔታ ለማሳለጥ የተከሰቱ ራይዶች በውስጣቸው የሚገኙ ጂፒኤስ ደንበኛቸው ወይ ደግሞ የቀጠሩ ሰው ምን ያህል ቦታ ላይ ድረስ እንደሚሄድም መቆጣጠሩም መልካም ነው ከዚህ በፊትም እንደተናገርኩት የራሳቸው የሆነ አላርም ነገር ቢኖራቸውና አንዳንድ አስቸጋሪ ነገር ሲፈጠርባቸው ያን አላርም በመጫን ሰውየው አደጋ ላይ መሆኑን የሚያውቁበት ሁኔታ ቢፈጠር መልካም ነው እንላለን እንግዲህ ለሟችም ነፍስ ይማር ይያልን ለቤተሰቡም እንደዚሁ ለኢትዮጵያ ህዝብም መጽናናትን እንመኛለን ማለት ነው በሌላ ቪዲዮ ተገናኘን ደናውኑልኝ መልካም ጊዜ